ሰላም ተማሪዎች እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። የስምንተኛ ክፍል ሂሳብ ዩኒት 3 የመጨረሻው ቶፒክ ነው። አፕሊኬሽን ኦፍ ሊኒየር ኢኩዌሽን ኤንድ ሊኒየር ኢኒኳሊቲ የሚለው ሌክቸር ፎርማት ነው። ከዚህ በፊት የተሰሩ ሌክቸር 1፣ ሌክቸር 2፣ ሌክቸር 3 ቪዲዮዎች አሉ። እነሱን ፕሌሊስት ላይ ወይም ደግሞ ዩቲዩብ ቻናል ውስጥ ገብታችሁ ማግኘት ትችላላችሁ ማለት ነው። አሁን ደግሞ አፕሊኬሽን ኦፍ ሊኒየር ኢኩዌሽን ኤንድ ኢኒኳሊቲ ምንድነው የሚለውን የመጨረሻ እናያለን ማለት ነው። በዛው አክቲቪቲዎች እና ኤክሰርሳይሶች ካሉ እንዴት እንደሚሰሩ የተወሰኑትን ኤክስፕሌን እናደርጋለን። መሰራት ያለባቸውን የተወሰኑትን ደግሞ እንሰራለን ማለት ነው። የዩኒት 3 የመጨረሻ ቶፒክ ነው። ከዛ በኋላ ሳመሪ እና ሪቪው ኤክሰርሳይዝ ነው። እሱን በሌላ ዩቲዩብ ሌክቸር 5 ላይ የምንሰራላችሁ ይሆናል። ስለዚህ አሁን ምንድነው የምናየው? አፕሊኬሽን ነው። ለምንድን ነው የምንማረው? አፕሊኬሽኑ ምንድነው? ሊኒየር ኢኩዌሽን ኤንድ ኢኒኳሊቲ የሚለውን እናያለን ማለት ነው። አፕላይ ሊኒየር ኢኩዌሽን ኤንድ ኢኒኳሊቲ ኢን ሪል ላይፍ ሲቹዌሽን ሪል ላይፍ ሲቹዌሽን ላይ አፕላይ እናደርጋቸዋለን ሁሉንም ማለት ነው። በእለት ከእለት ስራችን ወይም በእለት የምናከናውናቸው ድርጊቶች ላይ አፕላይ እናደርገዋለን። ጀስት ግን በልምድ የምንሰራቸው ይኖራሉ። አንዳንዶች ደግሞ ግን ካልኩሌት አድርገን ወይ ደግሞ በገስ የምንሰራው አለ። ከሱ ይልቅ ጀስት በዚህ በተማርነው መሰረት እንዴት ነው ሶልቭ የምናደርገው የሆነ ወርድ ፕሮብለም። አሁን ብዙ ጊዜ ወደ ወርድ ፕሮብለምን የሚቀየሩት ወርድ ፕሮብለምን እንዴት ነው ወደ ራሳችን ህይወት ማዛመድ የምንችለው፣ እንዴት ነው ሶልቭ ማድረግ የምንችለው፣ ምንን ተጠቅመን ሊኒየር ኢኩዌሽን እና ሊኒየር ኢኒኳሊቲ። ኢን ኦርደር ቱ ሶልቭ ወርድ ፕሮብለም ኢንቮልቪንግ ሊኒየር ኢኩዌሽን ኦር ኢኒኳሊቲ ዊ ኒድ ቱ ትራንስሌት ቨርባል ሴንቴንስስ ኢንቱ ማትማቲካል ስቴትመንት። መጀመሪያ በቨርባል የተገለጸውን ነገር መጀመሪያ ወደ ምን መቀየር አለብን? ወደ ማትማቲካል ስቴትመንት መቀየር አለብን ማለት ነው። this is to solve word problems involving linear equation or inequality ነው። ሶስት ስቴፖች እዚህ ጋር የተቀመጡ አሉ። መጀመሪያ carefully read the problem and assign a variable to the unknown። መጀመሪያ ፕሮብለሙን በደንብ ታነባላችሁ። ካነበባችሁ በኋላ ቫሪያብል አሳይን ታደርጉለታላችሁ። either x either a either b either c በራሳችሁ የመጀመሪያ ስምም ሊሆን ይችላል። ቫሪያብል አሳይን ታደርጋላችሁ ማለት ነው። ዘን ኢንተርፕሬት ዘ ወርድ ፕሮብለም ዊዝ ማትማቲካል ስቴትመንት። ወደ ማትማቲካል ስቴትመንት ኢንተርፕሬት ታደርጉታላችሁ። ሌዛን ነው ያለው፣ ግሬተር ዛን ነው ያለው፣ ትዋይስ ነው ያለው፣ 3 ታይምስ ነው ያለው፣ ምንድነው ያለው? እሱን ሶልቭ ታደርጉ። ዘን ፋይናሊ ሶልቭ ዛን ነው ያናውን ቫሪያብሉን የሆነ ኤክስ ብላችሁ ከሆነ ኤክስ መፈለግ ማለት ነው። ስለዚህ እሱን ስንፈልግ እነዚህን አፕላይ እናደርጋለን የሚለው እስኪ እኔ application of linear equation ነው የጀመረው። translate the following algebraic expression in different phrases። ለምሳሌ x - 5 ማለት በብዙ አይነት መንገድ መገለጽ ይችላል። ምን ይላል? a number -5 ሊላችሁ ይችላል። a number -5 ማለት x - 5 ማለት ነው። the difference of a number and 5 ከተባለ x - 5 ነው። 5 subtracted from a number ከተባለ x - 5 ነው። a number decreased by 5 ከተባለ x - 5 ነው። 5 less than a number ከተባለ 5 x - 5 ነው ማለት ነው። ፕላስ ቢሆንስ x + 5። አሁን x + 5 የምትሉ ምን ብትባሉ ነው? ለምሳሌ a number + 5 the sum of a number and 5 added to a number, a number increased by 5 or a number more than by 5 እና 5 more than a number ሁለቱን ተናግራችሁ a number increased by 5 እና 5 more than a number ከተባለ ፕላስ ይሆናል ማለት ነው። ታይምስ ይሆንስ 8x ምን ማለት ነው? a number multiplied by 8 a number የሚላቸውን ሁሉም ላይ a number ማለት አናውን ማለት ነው። ማናውቀዋል x። ስለዚህ a number ሲላችሁ የማይታወቅ አለ x። the product of a number x አናውቀውም and 8 times a number x። ስለዚህ እንደዚህ አድርገን መጀመሪያ እነዚህን ኮንሴፕቶች ማወቅ አለብን ማለት ነው። ፕላስንም አይተናል። ማካፈልም ተመሳሳይ ስለሆነ ዛትማ ችግር የለው። ዲቫይድ ባይ ልን እንችላለን። the relationship between temperature reading in Celsius and scale C and Fahrenheit scale F is given by this formula። አሁን በዚህ ፎርሙላ ተሰጥቷል። የፎርሙላ እናውቃለን። ድራይቭድ መሆን ይችላል። ቲኤፍ ማይነስ ሎወር ፊክስ ፖይንት ኦቨር አፐር ማይነስ ሎወር እኩል ነው ቲ ምናምን አድርገን ይሄ መምጣት ይችላል። ሎወሩ 0 ነው፣ አፐሩ 100 ነው። የፋራናይት 32 ነው፣ 212 ሎወር ነበር አለ። ከዛ ይመጣል ይሄኛው ኤ ከመጣ በኋላ ይሄ ተገኝቷል። by any means express f in terms of c
አሁን ምንድነው የተባለው? ኤክስፕረስ ኤፍ ኢን ተርምስ ኦፍ ሲ ግለጹት ነው የተባላችሁ። ይሄን ነው እንዴት ነው የምትገልጹት? በጣም ቀላል ነው። መጀመሪያ በ9 5ኛ ታባዙታላችሁ። ይሄ 9 5ኛ ሲሆናል። ከዚያ ምን ቀርቷል? 5 ማይነስ 32 ኤፍ ኢን ተርምስ ኦፍ ሲ ስለተባለ አሁን እቺ 32 አታስፈልግም። ቦዝ ሳይድስ 32 ትደምሩና 5 9 ኦቨር 5 ሲ ፕላስ 32 ይሆናል ማለት ነው። Using the above relation of C and F, what interval on Celsius scale corresponds to the temperature of 50 less than 5? ወይም F greater than 50 የሚሆን at what C ነው የሚለው what interval on C። ስለዚህ አሁን ኢኒኳሊቲ ነው የምትፈልጉት። አሁን ከ50 ዲግሪ ሴንቲግሬድ አሁን ፋራናይቱ ከ50 የሚበልጠው ዲግሪ ሴንቲግሬዱ ስንት ቢሆን ነው ብትባሉ እንዴት ታውቁት ትችላላችሁ? አሁን ሪል ላይፍ ፕሮብሌም ማለት ይሄ ነው አንዱ። ለምሳሌ የሆነ ሆስፒታል ገባችሁና በዲግሪ ፋራናይት ነው የተሰጠው። ዲግሪ ፋራናይቱ ከ50 እንዳይበልጥ ተብሏል። ወይም ከ50 መብለጥ አለበት። በዚህኛው ሊደላችሁ ከ50 መብለጥ አለበት ዲግሪ ፋራናይቱ ቴምፕሬቸር ማለት ነው። ዞሮ ዲግሪ ፋራናይት ነው የሚያነበው እንትኑ ከ50 መብለጥ አለበት ተብሏል። እንትናችሁ ሪዲንጉ እንዳጋጣሚ እናንተ ይዛችሁት የገባችሁ ቴርሞሜትር ምናምን ሊሆን ይችላል ወይ እዛ ያለው በዲግሪ ሴንቲግሬድ የሚለካ ቢሆን ዲግሪ ሴንቲግሬዱ ከስንት መብለጥ አለበት? እሱ አይነት ጥያቄ ነው የምትጠየቁት። ሪል ላይፍ ፕሮብሌም ማለት ይሄ ነው። ዲግሪ ሴንቲግሬዱ ከስንት መብለጥ አለበት? ዲግሪ ፋራናይት ሪዲንግ አለ። ባይ ኤኒ ኬዝ ዲግሪ ፋራናይት ሪዲንጉ ጀስት አቁሟል ባይ ኤኒ ኬዝ ወይም ያዛችሁት ኢንስትሩመንት የሚያነበው በዲግሪ ሴንቲግሬድ ነው ቢባል how to find the intervals of the Celsius scale ስንት ነው ቴምፕሬቸሩ መሆን ያለበት በሴልሲየስ ስኬል። ስለዚህ ሰብስቲዩት አድርጋችሁ ኢኒኳሊቲ ሶልቭ ማድረግ ማለት ነው። ስለዚህ ኤፍ ይሄ ነው። በኤፍ ቦታ ሰብስቲዩት አደርጋላችሁ ግሬተር ዛን 50 ማለት ነው። ስለዚህ ዲግሪ ሴንቲግሬዱ የሚያነበው እዛ ከ10 መብለጥ አለበት ማለት ነው። ከ10 መብለጥ አለበት። እናንተ ያዛችሁት ኢንስትሩመንት ምን ይችላል ወይም ሌላ ነገር ከ10 መብለጥ አለበት። እንደዛ ካልሆነ ጀስት ፔሸንት ከሆነ እሱ ለምሳሌ ተጎድቷል ማለት ነው። ስለዚህ ይሄ አንድ አፕሊኬሽን ነው ማለት ነው። ስለዚህ ሊኒየር ኢንኢኳሊቲ እንዴት ሶልቭ አደርጋለሁ የሚለው ማወቃችሁ ጀስት እዚህ ጋር ይጠቅማል ማለት ነው። ዝም ብሎ አንድ ሐኪም ሆኖ ሰውን ለመርዳት ለማከም የግዴታ እነዚህ አይነት ኖሌጆች ግድ ነው ማለት ነው። ስለዚህ ሊኒየር ኢንኢኳሊቲ እና ኢኩዌሽን አስፈላጊ ናቸው ማለት ነው። ሌላኛው ኤግዛምፕል ምንድነው? 3 ትራክተር ድራይቨርስ ወርኪንግ ኦን ኤ ፕራይቬት ፋርም ቱጌዘር plowed 12.4 hectares of land in a shift። 3 ትራክተሮች አሉ። መሬቱ 12.4 ሄክታር ነው። የሚያርሱት ደግሞ ምንድነው? በሽፍት ነው። The first driver plowed half of the second and the second plowed 2.4 hectares more than the third. Find the amount of hectares plowed by the second driver. Second driver ምን ያህል ሄክታር ነው ያረሰው? 12.4 ነው ሄክታሩ። እያንዳንዱ በሽፍት ነው የሚያርሱት። ፈርስት የመጀመሪያው ምንድነው ያረሰው ተብሏል? ፈርስት ድራይቨር plowed half of the second። የመጀመሪያው half of a second። የሰከንዱ ደግሞ 2.4 hectares more than the third። አሁን more than ማለት ምን ማለት ነው? እቺኛው ነው መያዝ ያለባችሁና half ማለት 1/2 ነው። more than ከተባለ ደግሞ ፕላስ ነው ማለት ነው። ስለዚህ ቶታል ላንድ 12.4 ነው። ላንድ plowed by first driver ደግሞ half of the second። ይሄኛው አሁን ወደ ምንድነው የተባለው? ወደ ስቴትመንት ማቴማቲካል ስቴትመንት ነው የተቀየረው፣ ወደ ኢኩዌሽን ሳይቀየር መጀመሪያ ማለት ነው። ከዛ ላንድ plowed by the second driver ደግሞ ምንድነው? 2.4 hectares more than the third. Let the land plowed by the third driver be x hectares። አሁን አሳይን አረጋችሁ ማለት ነው። መጀመሪያ በደንብ አነበባችሁ፣ ከዛ በኋላ ወደ ማቴማቲካል ስቴትመንት ቀየራችሁ፣ ካላ ቫሪያብል አሳይን ታደርጉለታላችሁ ማለት ነው። እዚህ ጋር አሁን ኤክስ አላችሁት፣ ከዛ ሰብስቲቲዩት ማድረግ ነው። ሲደምሯቸው ስንት መምጣት አለበት? 12.4 ሄክታር መታረስ አለበት። ሌት አሁን ኤክስ ማለት አሁን ኤክስ ፕላስ 2.4 ማለት የሰርድ ድራይቨር ያረሰው ሲደምር 2.4 ይሄ ማለት የሰከንዱ ነው ማለት ነው። ከዛ ይሄኛውስ
የፈርስት ድራይቨሩ ደግሞ ሃፍ ኦፍ ሰከንድ ተብለናል። ይሄ ሰከንድ ነው። ትንሽ ኮምፕሊት እንዳትሆንባቸው። ይሄ ሰከንድ ነው፣ ይሄ ሰርድ ነው። ኦርደሩ እንደዚህ ነው የጻፈው። ይሄ ደግሞ ፈርስት። ዘ ፈርስት ኢዝ ሃፍ ኦፍ ዘ ሰከንድ። የሰከንድ አሁን የሳርዱ ኤክስ ነው፣ የሰከንዱ 2.4 ሄክታር ሞር ዛን ዘ ሰርድ። ስለዚህ ኤክስ ፕላስ 2.4 ነው። ዘ ፈርስት ደግሞ ሃፍ ኦፍ ዘ ሰከንድ። ስለዚህ ይቀላል ነው ዛትማች። ትንሽ ኮንሴፕቱን ብቻ አናላይዝ ማድረግ ነው። ፕራክቲስ አድርጓት አንዴ ደግማችሁ ይዩት ይገባችኋል። ከዛ የሶስተኛው ሲደመር የሁለተኛው ሲደመር የአንደኛው ስንት ነው መምጣት ያለበት? 12.4 ሄክታር ነው እንዲታረስ የተፈለገው። ይሄን መስጠት አለበት። ከዛ በኋላ አሁን ሊኒየር ኢኩዌሽን ነው እዚህ ጋር አፕላይ ያደረግን ያለ ነው። ይሄ ዲስትሪቢዩት ታደርጉታላችሁ ወይም በሁለት ሁሉን ማባዛት ትችላላችሁ። እዚህ ጋር ዲስትሪቢዩት ነው ያደረገው 1/2x ፕላስ ይሄን ለሁለት ሲያካፍሉ 1.2። ስለዚህ ላይክ ተርም ተሰብስባላችሁ ዘን ኤክስ አገኛችሁ ማለት ነው። አሁን የተጠየቃችሁትን አልመለሳችሁም። ኤክስን ፈለጋችሁ ማለት ትክክለኛ መልስ አይደለም። የተጠየቀው ምንድነው? ሰከንድ ድራይቨር ፕላውድ ሁለተኛው ሹፌር ያረሰውን ነው። ሁለተኛው ሹፌር ደግሞ ያረሰው የሶስተኛው ላይ በስንት ይበልጣል? በ2.4። ስለዚህ ያገኛችሁት የሶስተኛውን ነው። ሶስተኛው 3.52 ሄክታሩን አርሶታል። ስለዚህ ሁለተኛው የሚያርሰው 3.52 ሲደመር 2.4 ይሆናል ማለት ነው 5.92። የመጀመሪያው የሚያርሰው ደግሞ የ5.92ቱን ግማሽ ሃፍ ኦፍ ዘ ሰከንድ ድራይቨር ፕላውድ ስለሆነ ማለት ነው። ስለዚህም ዘ አዘር አፕሊኬሽን ኦፍ ሊኒየር ኢኩዌሽን ነው ማለት ነው። ሌላኛ ኤግዛምፕል አለ። ኤግዛምፕሎች ጥሩ ናቸው በደንብ ካያችኋቸው። 3 years ago ከ3 ዓመት በፊት 3 years ago the sum of the ages of the man and his son was 52 years። ከ3 ዓመት በፊት ነው የሰውየውና የሱ ወንድ ልጅ እድሜ ስንት ነበረ? ድምሩ 52 ነበረ። ነው ሌት ነው አሁን ላይ the man is 18 years older than his son። አሁን older than ከተባለ መደመር ነው ማለት ነው። የልጁ እድሜ ምን ቢሆን ሌት ብለን አሳይን ካረግን በኋላ ሲደመር 18 ይሆናል ማለት ነው። አሁን ላይ ያለው የሰውየው እድሜ። ከዛ በኋላ what is the present age of his son? የልጁ እድሜ ስንት ነው አሁን? እንዴት ነው አሁን ሶልቭ ማድረግ የምትችሉት? ስለዚህ መጀመሪያ ወደ ማትማቲካል ስቴትመንት ትቀይሩታላችሁ። ሌት ኤም ዘ ማንስ ፕሬዘንት ኤጅ ነው። ኤስ ደግሞ ዘ ሰንስ ፕሬዘንት ኤጅ የልጁ አሁን ላይ ያለው እድሜና የሰውየው አሁን ላይ ያለው እድሜ ኤም እና ኤስ። ከዛ ስቴትመንቱን እንመለስ። 3 years ago ነው ያለው ከ3 ዓመት በፊት ማለት አሁን ላይ ካላቸው 3 ይቀነሳል ማለት ነው። ኤም -3 ፕላስ ኤስ -3 ስንት ነው? 52። ከዛ በኋላ በት ብሎ ደግሞ እዚህ ጋር ምን ብሏል? አሁን ላይ ደግሞ ሰውየው ኤም ምንድነው የልጁን 18 ዓመት ይበልጣል አሁን ላይ። ስለዚህ ሰብስቲቲዩሽን አንዳንዴ ትንሽ ያቀላቅሏታል። ስለዚህ ኤም -3 ኤስ -3 እኩል 52 ኤም ይሄንን ዲስትሪቢዩት አደረገ ኤም ፕላስ ኤስ እኩል ነው -6 ኤም ፕላስ ኤስ -6 እኩል 52 ኤም ፕላስ ኤስ እኩል 58። ከዛ በኋላ ምንድነው ያደረገው? እቺኛዋን ሰብስቲቲዩት ነው ያደረጋት። ኤም ማለት እዚህ ጋር ኤስ ፕላስ 8 እዚህ ጋር ማለት ነው። እቺኛዋን ሰብስቲቲዩት ማድረግ ትችላላችሁ። ከዛ በኋላ መደመር ኤስ ፕላስ ኤስ 2ኤስ 18 ከዚህ ከኩልን ስታሻገሩት 40። ስለዚህ ለሁለት አካፍሉታላችሁ። ኤስ ስንት ይሆናል? 20 ይሆናል ማለት ነው። ስለዚህ የልጁ እድሜ አሁን ላይ ስንት ነው? 20 ዓመቱ ነው። ሰውየው ደግሞ 38 ዓመቱ ነው ማለት ነው። የዛሬ 3 ዓመት በፊት የሚለውን አሁን 3 ቀንሳችሁ ብትደምሩት 52 ይሆናል ማለት ነው። ስለዚህም በደንብ መያዝ አለባችሁ። ከዚህ ውስጥ አሁን በደንብ ማወቅ ያለባችሁ ለቀጣይም እንደዚህ ተመሳሳይ ወርድ ፕሮብሌሞች ሲመጡ 3 years ago 5 years ago ከተባለ ትቀንሳላችሁ 5 የዛሬ 5 ዓመት በፊት ስለሆነ ማለት ነው። እንደዚህ ሰም ማለት ድምር ነው። ሁለቱ ሲደመሩ ከ3 ዓመት በፊት ከተባለ 3 ቀንሳላችሁ፣ 4 ከተባለ 4 ቀንሱና ድምራችሁ 52 ነው። ከረንትሊ ደግሞ አሁን ላይ the man is 18 years older than his son ከልጁ በስንት ይበልጣል? በ18። older than less than ከተባለ መያዝ አለባችሁ። አሁን the son is ይሄን ኮንት ማለት ይችላል። the son is 18 years old less than
ዘማን ብትባሉ ኤስ እኩል ነው ኤም ማይነስ 18 ይሆን ነበር ማለት ነው። ከዛላ ምን ታረጋላችሁ? ኤስን እዚህ ጋር ሰብስቲቲዩት ታረጋላችሁ። በተመሳሳይ ቁጥር ነው የምታገኙት። ምክንያቱም ይሄን ነው የቀያየርኩት። ራሱን ሆኖ his son is less than 18 years older than ዘማን ከተባለ ማለት ነው። ስለዚህ እነዚህ አይነት ጥያቄዎች በጣም ጥሩዎች እንትናቸው ፕራክቲስ አድርገው ነው። ሌላኛው ኤግዛምፕል አለ። ሳሙኤል can do a certain work in 5 days። ሳሙኤል የሆነ ስራ አለ። እሱን ስራ በስንት ቀን ውስጥ ነው የሚሰራው? በ15 ቀን። ሳሮን can do that the same work in 10 days። ሳሮን ደግሞ በስንት ቀን ነው የሚጨርሰው? በ10 ቀን። እሷ ፈጣንች ማለት ነው። ከዛ in how many days do they together to finish this work? ይሄን ስራ አብረው ቢሰሩት በስንት ቀን ውስጥ ነው የሚጨርሱት ነው። ሌት አንድ ቀን። አሁን እዚህ ጋር ደግሞ ምን እንደምታደርጉት ዴይ አናውቀውም። አሁን ሌት ሳሙኤል ሳሮን together can finish the work in d days። d day ማለት በዴይ ቀን ውስጥ ነው የሚጨርሱት ብለን ብናስብ ከዛ ምን ይሆናል? እዚህ ጋር the number of days for doing the work ሳሙኤል 15 ቀን ነው፣ ሳሮን 10 ቀን ነው። part of the work done in one day ማለት 1/15 for ሳሙኤል ማለት ነው። ሳሮን ደግሞ 1/10 ነው። work done in d days ከሆነ d/50 እዚህ ጋር ደግሞ d/10 ማለት ነው። ስለዚህ አሁን ኢኩዌሽን ፎርም አረን d/15 plus d/10 ስንት ነው? 1 በአንድ ቀን ውስጥ ማለት ነው። ስለዚህ d የጋራ ወሰደ። ከዛ በኋላ የበፊት ዕውቀታችሁን አፕላይ ማድረግ ነው። ይሄኛውን ሪኮመንድ ማድረጋችሁ ኤን በዚህ ታባዛላችሁ 1 ሲባዛ በ10 ሲምፕል ተርም እሷን የጋራ ነው የፈለገው በዚህ መስራት ስለምችሉ 1 ሲባዛ በ10 10 ሲደመር 1 ሲባዛ በ15 15 ኦቨር ይሄኛውን በዚህ 15 ሲባዛ በ10 150 ማለት ነው። ስለዚህ ይሄን ሲደመር 25/15 25/150 ከዛ ላይ ሲምፕሊፋይ ማድረግ ነው። በ5 5 በ5 ስንት ይሆናል? 30 በ5 አሁንም 1/6 ወይ በ5 በ5 ብታረጉት 1/6 ይሆናል። ከዛ d/6 ይሆናል። ያው አንድ ስቴፕ ስለደረ d/6 እኩል ነው 1 በ6 በ6 አባዙ 6 ቀን therefore they together can finish the work in 6 days። በ6 ቀን ውስጥ ምን ማድረግ ይችላሉ? መጨረስ ይችላሉ ማለት ነው። አብረው ቢሰሩ የብቻ ቢሰሩ ግን ሳሙኤል 15 ቀን የሚወስድበት ሳሮን 10 ቀን ነው የሚወስድበት። ይቻን ትንሽ ከሎጂኩ ይወጣል። አሁን 15 ቀን 10 ቀን ከወሰደባቸው ሁለቱ ቢሰሩ አብረው እንዴት ነው ምን እንትን ቢል ነው ብላችሁ የነንት እንዳትሉ 25 ቀን ማድረግ አትችሉም። ሁለቱ አብረው ሲሰሩ የሆነ ፍጥነታቸውም ጨምሮ ምንም ብሎ በስንት ቀን ይጨርሱታል? በ6 ቀን። ስለዚህ እቺኛውን ማወቅ ያለባችሁ በቃ ኦቨር ማድረግ ነው። ዲ አታውቁትም ጀስት ኦቨር አድርጋችሁ you can find number of days ሰጥቼ ሳሙኤል ስንት ቀን መጨረስ ይችላል ብዬ መጠየቅ ይችላል። እንደዛ ካልኳችሁ የሳሙኤል አሁን እቺን 15 አናውን ትሆናለች ማለት ነው። ዳዩስ ይታወቃል 6 ኦቨር ሳሙኤል ፕላስ 6/10 እኩል ነው 1። ከዛ በኋላ ሶልቭ ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ አይነት ጥያቄዎች ያዙ ኤጅ እና ወርክ። የፕሎይንግም ተሰጥቷል በሄክታር ምናምን እንትን ያለው እነዚህን ፕራክቲስ አድርጉ። ምናልባት የሆነ ሰዓት ላይ እንደዚህ አይነት ጥያቄዎች እንሰራለን። በጣም ጥሩ ጥያቄዎች ናቸው፣ ደስ ይላሉ። ለምሳሌ ይሄኛውን እናንተ እቺኛውን ብቻ በቁጥር እየቀየርኩ ውስጣችሁ እና ስሩት እስኪ 6 እቺኛውን ደግሞ በስንት ቀን እናርግላት? ሳሮን እስኪ ጎበዝ ተሆነና በ3 ቀን ትጨርሰዋለች። ስለዚህ አብረው ቢሰሩ በስንት ቀን ይጨርሱታል? ይሄን ካልኩሌት አድርጋችሁ ለራሳችሁ ቼክ ማድረግ ትችላላችሁ። እነዚህ በደንብ ፕራክቲስ አድርጉ ወርድ ፕሮብሌሞችን። ሌላ ኤክሰርሳይዝ አለ። write the following sentence in mathematical symbol። በማትማቲካል ሲምቦል ግለጿቸው ነው የተባለው። 5 less than 7 times n number is 0። አሁን n number የተባለው x እንበለው። ስለዚህ 7x minus 5 ስንት ይሆናል? minus 5 እኩል 0። ምንም እንትን የለውም። the quotient of n number and 9 is 21 less than the number። አሁን n number የተባለውን x በሉት።
the quotient of a number ማለት the quotient of a number and 9 is 20 is 2 less than a number እንዴት ነው እቺ እንደምታረጋት the quotient of a number and 9 ያ ማለት x plus 9 the quotient of a number and 9 is 2 is ከተባለ እኩል ነው የሚለው ማለት ነው ኦኬ ነው the quotient of a number and ነው የተባለው ስለዚህ x over 9 ነው የምትሉ ምክንያቱም ድርሻ ነው የx እና የነምበሩ 9 ድርሻ ምንድነው is less than 2 less than the number ስለዚህ x minus 2 ለዚህ ታርጋላችሁ ማለት ነው ግልጽ ነው the quotient of a number and 9 አሁን ለምሳሌ the quotient of 6 and 2 ብላችሁ ምንድነው the quotient of 6 and 2 ብል 6 ሲካፈል ለ2 3 ይሆናል ማለት ነው ምንድነው is less than okay less than ነው የተባለው less than 2 no is no sorry ልክ ነው እኩል ነው ካላችሁ በኋላ is 2 less than a number ነው የሚለው is less than 2 ምናምን ብቻ ቢሆን yes is 2 less than a number ማለት ደግሞ x minus 2 እንደዚህ ያደርጋችሁ መስራት multiply a number by 2 ነምበሩ x ቢሆን xን በሁለት አባዙት ነው የተባለው 2x ከዛ add 4 plus 4 ይሆናል the result you get will be የምታገኙት ሪዛልት ምንድነው ተብሏል 3 times the number 3x decreased by 7 እንደዚህ ሆነ multiply a number by 2 and add 4 is equals to and the result is 3 times a number decreased by 7 ይሆናል ማለት 3 times the number decreased by 7 እንደዚህ ጋር ጥንቃቄ ማድረግ አለባችሁ twice of the sum of the number and 2 ቢባል 2 into ይሆናል ማለት ነው እነዚህ በደንብ ትማት አለባችሁ solve for the variable m in equation f equal ነው g m small m capital m over r square gravitational የሚባል አለ law of gravitation m እንፈልጉ ነው የተባለው a criss cross ማድረግ ትችላላችሁ በr square ብታባዙት f r square ይሆናል f r square equal ነው g m ይሆናል ማለት ነው ከዛ ለካፒታል እንትን g እና ስሞል m ስታካፍሉት ማንን ማግኘት ትችላላችሁ ሲምፕል m ን ማግኘት ትችላላችሁ ማለት ነው ካፒታል m ለክ ፋራናይት ላይ እንደሰራችሁት ማለት ነው in a class there are 42 students በአንድ ክፍል ውስጥ 42 ተማሪዎች አሉ the number of girls is 1.1 times the number of boys አሁን girlዎችን g ብትሉት and boyዎችን ደግሞ b ብትሉት how many boys and girls are there in a class የመጀመሪያው girls plus boys ስንት ነው 42 g plus b equal ነው 42 g plus b ስንት ነው 42 ይሆናል 42 አላችሁ ከዛ በኋላ the number of girls g ደግሞ ስንት ነው ተብሏችኋል 1.1 times the number of boys then in substitute ማድረግ ማለት ነው ስለዚህ 1.1 boys equal ነው 42 ለ2 ታካፍሉት number of boy ታገኛላችሁ ከዛ number of girl ደግሞ ሰብስትራክት አድርጋችሁ ማግኘት ማለት ነው ሌላኛው እቺኛው ኤጅ ነች ተመሳሳይ ጥያቄ ነው እሷን እናንተ ነው የምትሰሩት ሙሉ አልጨርሳችሁም the sum of the age of the mother and her daughter is 16 years ድምሩ ስንት ነው እድሜያቸው 68 አሁን mother m ብትሉት daughter d ብትሉት m plus d 68 the mother is 22 years older than the daughter ማዘሯ በስንት ትበልጣታለች በ26 አመት ስለዚህ daughter ሲደመር 26 ስለዚህ ሶልቭ ማድረግ ትችላላችሁ ማለት ነው daughter plus mother's age አግኝታችኋል then mother's age ከዛ ሰብስቲቱት ታደርጉ you can find the age of the mother and her daughter ሌላው application of linear inequality ነው linear inequality ደግሞ የራሳቸው application አላቸው የተወሰኑትን ያው ፈጠን አድርገን ለማየት እንሞክራለን
ስቴፑ ተመሳሳይ ነው የምታደርጉት፣ ግን አሁን እዚህ ጋር እነዚህን ትራንስሌት አድርጉ ነው ወደ ማትማቲካል ኤክስፕሬሽን፣ ማትማቲካል ስቴትመንቶች ወደ ማትማቲካል ኤክስፕሬሽን ነው የምንገልጸው። the cost P of a pen is less than 2 times the cost B of a book. የስክሪፕቶ ዋጋ P ምንድነው? less than 2 times of cost of book፣ ከመጽሐፍ ዋጋ በሁለት እጥፍ ምን ይላል? ያንሳል። የስክሪፕቶ ዋጋ ከመጽሐፉ ሁለት እጥፍ ዋጋ ያንሳል ለማለት ነው። the speed of a car V was at least ነው የተባለው። at least ቢያንስ ማለት ነው። አሁን at least ከተባለና at most ሲባል እንትን ማለት አለባችሁ። at least ከተባለ ቢያንስ 30 ኪሎ ሜትር ፐር አወር መሆን አለበት። ቢችል ምን መሆን አለ ይችላል ማለት መብለጥ። ስለዚህ v greater than or equal to 30 ማለት ነው። at most ቢባል ኖሮ ሌዛን ማክሲመም መድረስ የሚችለው 30 ነው ከተባለ ሌዛን or equal to at most እና at least ላይ ለየት የሚያደርጋቸው ሌዛን or equal to ወይም greater than or equal to የሚል ምልክት ይኖራቸዋል። ሲ ምንድነው የሚላችሁ? multiplying a number by 2 ቁጥሩን ነምበሩን a በሁለት አባዙት ይላችኋል። 2a ይሆናል። so that it is not less than 3 times a number b። it is not less than ነው አያንስም፣ እኩል ግን ሊሆን ይችላል እያላችሁ ነው። it is not less than 3 times a number b። ስለዚህ less than equals to b። ለምንድን ነው less than equals to የሚል እንትን ካላችሁ it is not less than የተባለ እንጂ it is not equal አልተባለም። ስለዚህ equal እናስገባለን ማለት ነው። adding 7 to 3 times a number adding to 3 times a number x number x በ3 ከተባዛ በኋላ 7 ደምረን exceeds 29 ከ29 ምንድነው ያለው? ይበልጣል ነው ያላችሁ። ግልጽ ነው። ይበልጣል ስለሆነ greater than ብቻ ነው። greater than equals አትሉ። exceeds or equals ቢል yes is not less than 29 ቢል ነው ግን less than equals to ነበር ማለት ነው። ስለዚህ እነዚህም ወርድ ፕሮብሌሞች በደንብ ያዋችሁ። the following mathematical interpretation can be used for the phrase። እነዚህን በደንብ መያዝ ጥሩ ነው። x is at least a x is at least a ማለት x less than or equals to a at least ማለት ቢያንስ ነው። ቢያንስ መብለጥ ይችላል እያላችሁ። x is not less than a x ከa አያንስም ያ ማለት ይበልጣል ማለት ነው፣ ወይም እኩል ይሆናል። not less than ነው ያለው፣ ኢኳልም ማካተት ይችላል ማለት ነው። x is at most a at most በዛ ቢባል a በዛ ቢባል 100 ከተባለ በቃ less than equals to 100 ነው ማለት ነው። x is not more than a x ከa በምን ታምር አይበልጥም እንትን አያንስም። አንተ እዚህ ጋር not more than ነው አይበልጥም፣ ስለዚህ ያነሰ ነው ማለት ነው። at most እና not more than ተመሳሳይ ናቸው። at least እና not less than ተመሳሳይ ናቸው። ስለዚህ ኢንተርፕሬት ማድረግ ነው ነው not more than a ከa በምን ታምር አይበልጥም ማለት ነው። ስለዚህ less than or equals to የሚል ምልክት ይኖራቸዋል። find two consecutive even positive integers whose sum is at most ከተባለው ምንድነው at most የምትለውን ፍሬዝ አይተናል። ቢበዛ ማለት ነው። ስለዚህ less than or equals to በቃ በዛ ከተባለ 10። ስለዚህ let x be first integer even integer ነው then the second will be x plus 2። አሁን even integer x ብሎ ስለሰየመው x plus 2 ነው የሚሆነው ማለት ነው። ቀጣይ ያለው በሲኩዌንስ ከሄዳችሁ ግን 2n እና 2n plus 2 ነው የሚሆኑት። በሲኩዌንስ n ከአንድ ነው የሚጀምር ብለን ስንል ማለት ነው። ግን አሁን እዚህ ጋር በዛ አይደለም የምትሰሩት። x assume even integer ነው ብላችኋል። ከዛ ቀጥሎ ያለው ግን x plus 2 ነው ግዴታችሁ ነው። 3 ቢባል ነው x plus 4 x plus 6 ያለ እንትን ይላል። ስለዚህ x plus ምናምን ይሆናል less than or equals to ምን ስላለ at most ስላላችሁ ማለት ነው። ስለዚህ 2x plus 2 less than or equals to 10። ስለዚህ እቺን ትራንስፈር ታደርጋላችሁ x less than or equals to 4። ስለዚህ ከአራት የሚያንሱ ማን ናቸው? since x is positive even integer ብለን ስለተነሳን 2 እና ማን ነው 4 ናቸው ማለት ነው። therefore the numbers are 2 and 4 or 4 and 6 4 and 6 ደግሞ ለምንድን ነው የሆኑት? አሁን እዚህ ጋር 4 ነው የሆነው x ማን ነው 2 እና 4
ኤክስ 2 ሲሆን 2 ስንደምርበት 4 2 እና 4 ወይም ደግሞ ኤክስ 4 ሲሆን 2 ስንደምርበት 6 ከዛ ነው የመጣው ኤክስ ፕላስ 2 ስለሆነ ነው። የመጀመሪያው ኤክስ ከሆነ ሁለተኛው ኤክስ ፕላስ 2 ነው። ስለዚህ ኤክስ ሌስ ዛን 4 ነው። ፖዚቲቭ ኢንቲጀር ነው። ፖዚቲቭ ኢንቲጀሮች ደግሞ አሉ። ስለዚህ ኤክስ ኢቭን ስለሆነ 2 እና 4 ነው ማለት ነው። ስለዚህ 2 ደምሩበት አላችሁ እያንዳንዱ ላይ ታገኛላችሁ ማለት ነው። ስለዚህ ቁጥሮቹ therefore 2 4 2 እና 4 ወይም 4 እና 6 ናቸው። ኮንስኬቲቭ ስለተባለ ነው። ኮንስኬቲቭ ማለት ተከታታይነት ያላቸው 2 እና 4 ተከታታይ ናቸው። 4 እና 6 ተከታታይ ናቸው። ሌላው በተመሳሳይ ኤጅ ነው። እዚህ ጋር 3 years ago ማስታወስ አለባችሁ። 3 years ago a father's age f exceed at least 4 times his son age በትንሹ በአራት እጥፍ ምን ይላል ይበልጣል ያባትየው። if the father is 40 years old ነው አባትየውን 47 ዓመት ቢሆነው then what is the possible present age of son የልጁ አሁናዊ እድሜው ምን ሊሆን ይችላል? let the son's age be s እና father's f ትላላችሁ። ከዚህ ከስሙ ብትነሱ አሪፍ ነው መጨረሻ ላይ ኮንክሉድ ለማድረግ 3 years ago ስለሚል ከሁለቱም ላይ ምን ታደርጋላችሁ 3 ቀንሳላችሁ። ከዛ ግን እዚህ ጋር አንድ ማቴማቲካል ስቴትመንት አለች። father's age 3 years ago ስለሆነ f - 3 exceed at least 4 times exceed ነው የተባለው። exceed at least 4 times በትንሹ 4 times 4 እጥፍ exceed ብቻ ስለሆነ greater than አለ። at least ብቻ ቢሆን ኖሮ ለዛ greater than or equals to ነበር። ከዛ ሰብስቲዩት ካረጋችሁ በኋላ ምን ይሆናል? f - 3 እኩል ነው ይሄን ዲስትሪቢዩት አረገ ዘን f እኩል ነው 4s - 9 ዘን 47 ሰውየው አሁን እድሜው ስንት ነው ተብሏል? 47 f ላይ ሰብስቲዩት ታረጋላችሁ ዘን ኤስን ካልኩሌት ማድረግ ማለት ነው። ኤስ 14 ስለዚህ ልጁ ከስንት ዓመት በታች መሆን አለበት ይሆናል ማለት ነው? ከ14 ዓመት በታች ነው ማለት ነው። ሌላው እዚህ ጋር ደግሞ ሃናን got a new job and will have to move የሆነ ስራ አግኝታለች ስለዚህ ለስራ ልትሄድ ነው። her monthly income will be ብር 13926 ነው ወራዊ ክፍያዋ። to qualify to rent an apartment ሃናንስ monthly income must be at least 3 times as much as the rent ከቤት ክራዩ ምን መሆን አለበት 3 እጥፍ መብለጥ አለበት ክፍያዋ ማለት ነው። ስለዚህ የምትከራየው ቤት በስንት ብር ነው መከራየት ያለባት ነው። what is the highest rent ሃናን will qualify for ስለዚህ የስንት ቤት ነው መከራየት ያለባት ደሞዟ ይታወቃል። የምትከራየው ቤት ደግሞ ለመከራየት አጠቃላይ አስቤዛ ምናምን ደምራ የምታወጪው የቤት ክራይ 3 እጥፍ ከመብለጥ አለበት ማለት ነው። ስለዚህ ስንት ነው መከራየት ያለባት ነው የሚላችሁ። let x be the amount of rent አሁን አናውኑን የሚከፈለውን ነው ማናውቀው። ስለዚህ 3x should be less than this ማለት ነው። የምትከራየው ከደሞዟ በ3 እጥፍ ማነስ አለበት። ከዚህ ውጭ ከሆነ አችልም። ስለዚህ 3x less than 13926 ይሆናል። ለ3 አካፍሉት x less than 4642 ስለዚህ highest rate amount is ብር 4642 ነው ማለት ነው። ስለዚህ መከራየት የምትችለው የ4642 ነው ማለት ነው። ከዛ በላይ መከራየት አትችልም። ስለዚህ እነዚህንም ጥሩ ሪል ላይፍ ፕራክቲካል እንትኖች ናቸው ማለት ነው። እነዚህ ጥያቄዎችን ቼንጅ አድርጋችሁ መለማመድ ትችላላችሁ። ሌላኛው ኤግዛምፕል ምንድነው? ካርኒቫል has 2 plans for ticket ለቲኬት 2 ፕላን አለው ፕላን ኤ እና ፕላን ቢ ብር 5 for entrance fee and ብር 10 for each ride 15 ብር ቅድመ ክፍያ መክፈልና 10 ብር ደግሞ for each ride ለእያንዳንዱ ለሚነዳት እንትን 10 ብር አለው። ሁለተኛው ደግሞ ብር 10 for entrance fee and ብር 15 for each ride እንደዚህ ነው የሚቻለው። how many rides would you have to take for plan A to be less than expensive than plan B
ፕላን ኤ ያነሰ እንዲሆን አሁን ፕላን ኤ ያነሰ እንዲሆን ምን ያክል ራይድ ነው መንዳት የምትችሉት? እንደዚህ ነው የሚለው how many rides would you have to take for plan A to be less than expensive than plan B? ስለዚህ መደመር ማለት ነው። let x be number of rides ምን ያክል ራይድ እንደምታደርጉ አታውቁትም x ትሉታላችሁ። ፕላን ኤ ላይ 15 የኢንትራንስ ቅድመ ክፍያ ትከፍላላችሁ። ይሄ ግዴታ ነው የሚከፈል ነው። ከዛ ፕላስ 10x አለ። ቢ ላይስ ቅድሚያ የምትከፍሉ የመግቢያ 10 ብር አለ። ከዛ 15x ደግሞ ምንድነው per ride ማለት ነው። ይሄም per ride ከዛ since the cost with plan A less than cost with plan B መሆን አለበት። እዚህ ጋር የምታወጡት ከማን ማነስ አለበት? ከዚህኛው ማነስ አለበት። እንደዚህ እንዲሆንላችሁ ምን ያክል ነው ራይድ ማድረግ ያለባችሁ ነው። ስለዚህ ሰብስቲቱት ማድረግ 15 plus 10x less than 10 plus 15x ይሄ ፕላን A ነው፣ ይሄ ፕላን B። ስለዚህ ሰብስቲቱት ታረጉ x greater than 1. So if you plan to take more than one ride, plan A is less expensive. ግልጽ ነው። አሁን አንድ ራይድ ብቻ ከሆነ የምትሉት የምትነዱት 15 ብር ኢንትራንስ ከመክፈል ምን ይሻላል? በእርግጥ ይሄኛው ተመሳሳይ እኩል ሊመጣ ይችላል። አንድ በ10 ብር ኢንትራንስ 15 ብር ይሄም እኩል ነው የሚመጡት 10 15 25 እዚህ ጋርም 25። ከአንድ በላይ ራይድ የምታረጉ ከሆነ ግን ፕላን ኤ ነው መጠቀም ያለባችሁ ማለት ነው። ወይም ፕላን ኤ ለመጠቀም 15 ብር ከፍላችሁ 10 ብር ፎር ኢች ራይድ ማድረግ ማለት ነው። ትንሽ ከሆነ ራይድ የምታደርጉት ግን ፕላን ቢ መምረጥ ይሻላል ማለት ነው። ምክንያቱም 10 ለምሳሌ አሁን 0.5 ከሆነ ራይድ የምታደርጉት ይሄም በ0.5 እንትን ስሉ 7.5 17.5 ብር ነው የምታወጡት ማለት ነው። እዚህ ጋር 5 20 ብር ታወጣላችሁ። ስለዚህ ፕላን ኤን መጠቀም አትችሉ ማለት ነው። ስለዚህ ፕላን ቢ ነው መጠቀም ያለባችሁ። ስለዚህ ይሄንን እንዴት መስራት እንደምችሉ አሁንም ድጋሚ ልክ ቪዲዮ ላይ ባክ ያረጋችሁ እየተመለሳችሁ ብታዩት የተሻለ ነው ብዬ አስባለሁ። ሌላኛው ትራንስሌት አድርጉና ወርድ ፕሮብሌሞች አሉ። የመጨረሻ ነው። ትራንስሌት the following expression involving inequality እነዚህ ነው ትራንስሌት አድርጉ ነው የሚለው። እንዴት ነው ትራንስሌት የምታደርጉት? 3 times n number decreased by 4 is at most 20 ቢበዛ ስንት ነው? 20 3 times n number x እንበለው 3 times n number 3x አለ is decreased by 4 በስንት ቀነሰ? በ4 ይሄ ቢበዛ ስንት ነው? is at most ቢበዛ less than equals to ይሆናል ማለት ነው 20 ይሆናል ማለት ነው ኤክስፕሬሽኑ። ከዛ አንድ ከሰራው ሌላውን አንተ ትሰራላችሁ። the ratio of n number አናውቀውም x to 7 and 7 is less than 10 ከስንት ያንሳል? ከ10። ስለዚህ x ስንት መሆን አለበት? ከስንት መብለጥ አለበት? ማነስ አለበት? ከ7 ማነስ አለበት ማለት ነው። the height of roof h was no more than 6 ሜትር ከ6 ሜትር መብለጥ የለበትም። 6 ሜትር ግን መሆን ይችላል ማለት ነው። ስለዚህ h አልሰራም ብዬ ነበር ሰራውላችሁ 6 ሜትር። እነዚህም ታሰበ the sum of two consecutive integer is smaller than 3 times the smaller integer. the sum of two consecutive integer let x እንበለው first two plus ቀጥሎ ያለው ማን ነው የሚሆነው? x plus 1 ይሆናል ማለት ነው። x plus 1 is smaller than 3 times the smaller integer. smaller integer ማን ነው? ከሁለት ውስጥ x ነው ማለት ነው። እንደዚህ አድርጋችሁ ሶልቭ ማድረግ ነው ማለት ነው። 5 times a certain natural number is decreased by 2 times the number is less than 12. What are the possible value of this number? a number is x አሁን 5 times a number ማለት 5x ነው። 5x a number is decreased by 2 times a number በስንት ነው የቀነሰው? 2x ማለት ነው። less than ስንት? 12. what are the possible value of the number ነው የሚላችሁ 5 ይሄ 3x ስትቀንሱ ይሆናል less than 12 ይሆናል
then divided by 3 x less than 4 ከአራት ያነሰ መሆን አለበት ማለት ነው ይሄን ነገር ለማግኘት imagine ሶስተኛ imagine that you are taking a ride እንትን አዘዛችኋል while on a vacation ይሆናል ተዝናኑ ፈለጋችሁና ራይድ አዘዛችሁ ደውላችሁ if the ride service charges per 50 to pick up you up from the hotel 50 ብር መነሻ ልክ አሁን ራይድ ብዙ ጊዜ አሁን 50 ብር መነሻ ይኖራል 50 ብር መነሻ የምትከፍሉ ቢሆን 50 ብር መነሻ and per 10 per kilometer for the trip ለአንድ ኪሎ ሜትር ደግሞ 10 ብር ትከፍላላችሁ 10x ይሆናል ማለት ነው አሁን xን አናውቅም ምን ያክል ኪሎ ሜትር እንደምትጓዙ what maximum kilometers you are travel if your cost is not more than ብር 1350 ብር 1350 ብር ነው ያላችሁ አስዩ መነሻ 50 ብር ትከፍላላችሁ ለአንድ ኪሎ ሜትር 10 ብር ነው ስለዚህ ምን ያክል ኪሎ ሜትር ነው መጓዝ የምትችሉት በ1350 ብር ስለዚህ አሁን the real life application of linear equation እና inequality በደንብ እየገባችሁ ነው ያስባለሁ ስለዚህ what maximum kilometer ስለዚህ less than ነው የሚሆነው ማለት less than or equals to ስንት 3500 maximum kilometer if your cost is not more than ብር ከዚህ መብለጥ አይችልም ስለዚህ ይሆናል ማለት ነው ስለዚህ ይሄን ሶልቭ ማድረግ ስለዚህ ወደዚህ ታሻግሩ 10x ይሆናል አሁን ራይድ እየነዳችሁ ከሆነ እቺን x ትፈልጉና በቃ አቁም ብላችሁ የሾፌሩ ማስቆም ነው ማለት ነው ለዛ ካረጋችሁ በኋላ 1350 50 ስትቀንሱ የ1300 ይሆናል ማለት ነው ከዛ ለ10 ታካፍሉት x ለዛ 130 ከ130 ኪሎ ሜትር ድረስ መሄድ ችግር የለውም ሄዱ ግን ከ130 ኪሎ ሜትር ከበለጣችሁ አዲሽናል ኮስት አለ ማለት ነው ስለዚህ ደውላችሁ ቤት ተጨማሪ ብር እንዳትሉ ቫኬሽን ስትዝናኑ በዚህ መንገድ ካልኩሌት ማድረግ ይኖርባችኋል ማለት ነው ስለዚህ መጠየቅ ለምሳሌ የሆነ ምትነዱ ከሆነ ሳይክል ራሱ አንዳንዴ ተከራይታችሁ ስትነዱ በስፒድ ወይ በኪሎ ሜትር ከሆነ መነሻ ስንት ነው 100 ብር ከሆነ ቀጥሎ በኪሎ ሜትር ምን ያክል ነው የምትከፍሉ ስለዚህ እስከ ስንት ኪሎ ሜትር ነው መሄድ ያለባችሁ ከዛ ኪሎ ሜትር መብለጥ የለባችሁ ማለት ከበለጣችሁስ አዲሽናል ፔመንት ይኖራል ማለት ነው ስለዚህ የኔ ይመስላል ማለት ነው application of linear equation and linear inequality በደንብ እነዚህ ቶፒኮች በደንብ አይት ይኖርባችኋል በተለይ ለሚኒስትሪ በጣም ወሳኝ ፖይንቶች ናቸው ደስ ይላሉ ወሳኝም ናቸው ኤጅ ላይ እንዴት ካልኩሌት እንደምታደርጉ ስራ ላይ አበበ በ10 ቀን የሚጨርሰውን አልማዝ በ20 ቀን ቢጨርሰው ሁለቱ ቢሰሩ በስንት ቀን ይጨርሱታል ምናምን የሚሉ ጥያቄዎችን ኤጆችንም በደንብ ፕራክቲስ ማድረግ ይኖርባችኋል ማለት ነው ይሄ የመጨረሻው ቶፒክ ነው ስለዚህ ለዩቲዩብ ቻናላችን በድጋሚ ያው አዲስ ከሆናችሁ ሰብስክራይብ አድርጉ ፕሌሊስት ላይ ገብታችሁ ቪዲዮዎችን ማግኘት ትችላላችሁ ኮንቲኒዩስ የሆኑ ቪዲዮዎችን ስለዚህ ቪዲዮዎችን በደንብ እዩ ሌላ ጊዜ ደግሞ ከሪቪው ኤክሰርሳይዝም የተወሰኑትን እንሰራችሁ ይኖራሉ ሳመራይዝ ማድረግ ካስፈለገ ሳመራይዝ እናደርጋለን እንዲሁም ሌክቸር ደግሞ በዩኒት 4 ምናምን ሌክቸር ያለ የሚቀጥል ይሆናል ማለት ነው ስለዚህ ቪዲዮውን በደንብ ደጋግማችሁ ያያችሁ በተለይ እቺ ወርድ ፕሮብሌሟ ወይም ሪል ላይፍ አፕሊኬሽን ኦፍ ሊኒየር ኢኩዌሽን ኤንድ ሊኒየር ኢንኢኳሊቲ የሚለው በጣም ወሳኝ ስለሆነ በደንብ ያያችሁ እንተምበሩት ፕራክቲካል ለማድረግ ሞክራለሁ ጀስት ወደ ህይወታችሁ እንዲመጣ ማለት ነው ለምሳሌ እናንተ 10,000 ብር ኖራችሁ መከራየት ያለባችሁ ቤት ከ4 እጥፍ ማነስ አለበት የምትከራዩት 4 እጥፍ ካላችሁ ደሞዝ ማነስ አለበት ቢባል ምክንያቱም ለቤተሰቦች ሌላ ወጪ አድርጋችሁ 4 times less than rent total your ደሞዝ ሳላሪ ቢሆን ለምሳሌ 4x less than 20,000 ይሆናል ማለት ነው ስለዚህ የሚከራዩ 5,000 ነው መከራየት የሚችል ማለት ነው ስለዚህ እንደዚህ አይነት ነገሮች እንዴት ነው ካልኩሌት የምናደርገው ኤጆች ምናምን እነዚህ በደንብ ፕራክቲስ አድርጉ አብራችሁን ስለቆያችሁ እናመሰግናለን መልካም ጊዜ ይሁንላችሁ